እሺ ሶስት ልጆች ፈልጋለሁ ሶስት ልጆች በተለይ የኮሌጅ ተማሪዎች ቢሆኑ እንግሊዘኛ ዕውቀታችሁ ላይ የምትተማመኑ እንግሊዘኛ ዕውቀት ላይ በጣም እየቀነሰ ነው እንግሊዘኛና ፈረንሳይኛ የምትችሉ የወረደ ነው ፖርቹጊዝም እሺና ነሽ ነይ ራስሽ አሁን ነይ ቀላል ነው በጣም ነይ አጨብጭቡላት ያዝ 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 አንተ ያቄ አንድ መቶ ነሽና አይዞና የትምህርት ቤቱ ዳይሬክተር ነው ወይስ አስተማሪ ነህ በጣም እንደ ገምቻለሁ አይሽ አስተማሪ ነው እሺ ስማችሁን አስተዋውቁ ስሜ ሚካኤል ሙልጌታ የአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት አካውንቲንግ ተማሪ እንዲሁም የሲቲቲአይ የሁለተኛ ዓመት የሆቴል ማኔጅመንት ተማሪ ዋው ስሜ ሄራን እንዳለ ነው አልፋ ዩኒቨርሲቲ ዲስታንስ ኢኮኖሚክስ ተማሪ መጀመሪያ ለሄራን ስሜ መንበር አብርሃም ተማሪ በሽመልስ አብቲ መምህር እንግሊዘኛ መምህር ዋው እንደውም አንተ በጣም ታስፈልገኛለህ እሺ ያዙ ወደ እኔ ዙሩ እዚህ ጋር እንደዚህ ቆሙ እስኪ ወደ እኔ ዙሩ ምክንያቱም መልሱን እዛ ቦታ ላይ ስለተጻፈ መዞር አይቻለም ላሟ ራሷን ሙሉ መጨረስ ላሟ ራሷ ሻቷ ቋቧ ቷቿ ኗ ኗ ጧ ጧ ዟ ዟ ጧ በጯ ነው የሚያልቀው ጧ እሺ ስታት ለሷ ላሟ ራሷ ሻጯ ቋፏ ሁለታችሁም አደጋ ላይ ናችሁ። የእንግሊዘኛው መምህር እስኪ ወደፈለ እንግዲህ ለአማራ ሷ ሻቃ ባታቻቻኛ ቻቻቻቻ ለአማራ ሷ ሻ ሷ ሻ ቻ ቻ ቻኛ ከበል በጣም ቀላል ነው እንጂ ከበል ቤቢ ሲሎ እንዴ መምህር እንግሊዘኛ ቪዲዮ ለምን ማልቆጠርከም አሱን ስንማሩ አልገባም ክፍል ስለዚህ እናንተ ቄስ ትምህርት ቤት ዘመን ልጆች ናችሁ ይያልከኝ ነው እንደዛ ነው ያ በለው እንግዲህ ለመሸለም ዝግጁ ሶስታችሁ ብቁ አይደላችሁ እንደገና እሺ እንደገና መምህር ባክ የመጨረሻ አይደል ላ ማ ራ ሳ ሻ ቋ ባ ቷ ቻ ና ኛ ምናን ያልከኝ ነው ነው ማን ስፊ ሻ ዋ ባ ቷ ቿ ና ኛ ፋ ፓ አረፍ ቻርስ እኔ ፓን ወድጃለሁ በከራስ በቃ ዱ ጨመርኩ እሺ ላሟ አረክሹ ለላ ማደል ላ እ ላ ላ ያ ቀጥ ላ ሟ ራ ራ አይደል አው ሷ ቷ ቿ ቧ ፏ ቿ መጀመሪያ ፏ ነው ከዛ ቧ ነው እሺ ደርሰሻል ከማል ቀጥ ሷ ላይ ነሽ አው ሷ ፏ ቿ ቧ ሟ አንተ ጥሩ ተስፋ አለ በነገራችን ላይ እንደገና አስብበት አው ሏ ሟ ሯ ሷ ሿ ቋ ቧ ቷ ቿ ኟ ኗ ኗ ኗ ኗ ስትል ብዙ ሰው እንደመጥራት ነው ኗ ይል ጿ ጿ ፏ በጣም ቀረብ ብሏል አለ ይስ ራሳችሁን አርሙ ዙሩና እዛ ጋር ጇ ያለ የለም አሁን ጇ ለምንድን ነው የተረሳው ዷ ለምንድን ነው የተረሳው ጧ ብለሃል አንተ ጧ ብለሃል አንተ ጧ ግን ተረሳ ለማንኛውም ሶስታችሁም ፏ ትላላችሁ ስጦታውን አምጡላችሁ ባካችሁ እስኪ ስጦታው ያው ፏ ለተሉ ነው ይያለው ስቲፕ ላፕቶፕ ይባላል አገራችን ላይ ነው የሚገጣጠመው ስናፕ ኮምፒውተር ነው የሚገጣጠመው በቃ በጣም በሚገርም ሁኔታ የመጨረሻውን የላፕቶፕ ቴክኖሎጂ ያዘ ነው ሶስታችሁም ተሸላሚ ናችሁ በጣም እናመሰግናለን
የገና ስጦታ ነው የገና ስጦታ ነው እናመሰግናለን ሁላችሁንም እናመሰግናለን ዋ ታብሻ ባንድ መሽራገሪያ ሙዚቃ በኋላ እዚህ ጋር ብዙአለው የቀድሞ የኢትዮጵያ ብሔራዊ ቡድን አጥቂ ነበር አሁን ግን ጎዳና ላይ ነው የወጣው እስኪ ሞቅ አርጋችሁ ጋብዙት ጌታው ኢየሱስ